ሰላም ጤና ይስጥልን ውድ የአዲሱ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩኝ ለዛሬ ለእናንተ ይዘንላቸው የመጣ ነው መሰናዶች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናላችን አዲስ የሆናችሁ ሰብስክራይ በማድረግ የደቡብ ምልክታችሁን በመጫን ወቅታዊና ታማዊ መረጃዎችን በፍጥነት ማግኘት ይችላሉ ኢትዮጵያዊቷ ያው ወጋግታ ገላታለች ባለቤቷን እንደዚሁም ባለፈው እንግዲህ ከሁለት አመት በፊት በአለም ላይ ሁሉ ተከስቶ የነበረው ወረርሽኝ በዛ ምክንያት ሞቶ ነበር ዛሬ ደግሞ እሷ ሶስት ልጆቿን ጥላ ሄዳለች ገናት በዱባይ ራስ አልካማይ ከተማ የማያውቃት ሰው የለም እጅግ ደግ ሩሩህ ነበረች በቤተ ክርስቲያንም በኤምባሲም እንደዚሁም በመልካም ስራዋ ህዝብ የመሰከርላት ነበረች ቤት ሰራተኛ በፈቱና በተቸገሩ እንደዚሁም ደግሞ ሙስሊም ና ክርስቲያን ስደተኛ ኢትዮጵያ እየሞላ ነው በቤቷ አስጠግታም ታበላለች ሰውንም ትረዳለች ቺ እህታችን ማለት ነው ነገር ግን እዛው ቤቷ ውስጥ አንድ ኢትዮጵያ በተኛችበት ነው እንግዲህ ባላሰበችው በአስተቃቂ ሁኔታ ገላት አሁን እሷም ጉዳዩ ተይዟል ይህ ደግሞ የሚያሳዝንና ህዝቡንም ሲያስለቅስ የነበረ ነገር ነው እውነት በጣም ያሳዝናል ሰውንም ቁጣ ቀስቅሷል እና በጣም አሰቃቂ ነገር ነው ያደረገቻት እውነት ሰው እንደዚህ ጨካኔ እና ጭካኔ የሞላበት በአሁን ሰዓት ላይ በእውነት እርስ በርሳችን እንኳን እንዳንተሳሰብ ና እንዳንተጋገዝ የሆነ ያለ ነገር ነው እችታችን እንግዲህ እዛ በተቸገሩበት ሰዓት ላይ ምግብ ባጡበት ሰአት ወይም ። liksom, uh, uh, uh -huh የቤት ክፍያ ባጡበት ሰዓት አስጠግታቸው ምታጠጣና የስደተኛ እናት የነበረችው ነው እንግዲህ ዛሬ ላይ በራሷ ሰራተኛ ያጣናት ማለት ነው እግዚአብሔር እንግዲህ ነፍስ ማር እንላለን ወደ ሌላው መረጃችን ስናቀና ደግሞ በሀገራችን ኢትዮጵያ በሴቶች እህቶቻችን ላይ እየደረሰ ያለው ግድያ ዝርፊያም አስገድዶ መድፈር ና ከነገ የተሻለ ለውጥ ይምጣል ሲባል እየባሰብ መጥቷል ከዛሬ ወር በፊት የ14 አራት አመቷ ዊንታ ደብዛ ጠፍቷል ሚስትም እንግዲህ በጥፊ በመምታትና ና ምሳ ለመጣ በማለት በአሰቃቂ ሁኔታ እንግዲህ ይህንንም ተዘግቦ ነበረ አሁንም ደግሞ ይህንን ነገሮችን እንግዲህ እያየን እንገኛለን እና በዛሬው መረጃችን ደግሞ በአዋሳ ከተማ ሌቦች ወደ ወንድነታቸውን ጉልበታቸውን ተጠቅመው ኢንጂነሯን ምስኪኗን ሴት ከዘረፏት በኋላ ወደ ገደል ወርውረዋታል ዘረፈዋል በቃ ብሎ እንዲ አይነት ሰብአዊነትም ተግባር መፈጸማቸውን ስንሰማ እቺ ኢንጂነር ቤተሰቦቿ ተስፋ ይጣሉባት በሚያውቋት ሰው ሁሉ ተወዳጅ ሁለተኛ ድግሯን የምትስ ብርቱ ልጅ ነበረች ክፉ ሰዎች ህይወቷን አደጋ ላይ ጣሉት አሁን በምን ሁኔታ ውስጥ ትገኛለች የሚለውን ትሰሙታላችሁ እስከ ፍጻሜው አብራችሁን ቆዩ የዩኒቨርሲቲ ተማሪዋን ዘርፈው ወደ ገደል ወርውረዋታል ወጣት ሄለን ታልሚስ ሆሉም የሚያቃት የሚመሰክርላት ቅን። የተናናሾች ሳይቀር የምትታዘዝ እግዚአብሔርን የምትፈራ በቤተሰቦቿን በጓደኞቿም የተወደደች የተመሰገነች ልጅ ናት ሄለን በ2013 ከዋሳ ዩኒቨርሲቲ በኤሌትሪካል መሀንዲስና በጤና መኮንነት የመጀመሪያ ዲግሪዋን ጨርሳለች ሁለተኛ ዲግሪዋን በዋሳ እየተማረች ሳለ አንድ ቀን ለመዝናናት ከተማሪ ጓደኞቿ ጋር ታቦር ተራራ በሄደችበት የቀን ጎዶሎ በዘራፊዎች እጅ ትወርቃለች እንግዲህ ሁሉ ወስደው ከተራራው ወደታች ገፍትረው ጣሏት ከፍተኛ ጉዳት ደርሶባታል ሀዋሳ ሪፈል ሆስፒታል ገብታለች አሁን ሄለን ኮማ ውስጥ ትገኛለች እንግዲህ ከሰኔ አራት ቀን 2015 ጀምሮ ለቤተሰቦቿ የህክምና ወጪ ከአቅማቸው በላይ ስለሆነ እናንት ኢትዮጵያኖች ደጋግ ኢትዮጵያኖች እችን ቀን ወጣት ለማዳን እውነት በጣም ያሳዝናል። አሁን ላይ ኢትዮጵያ ውስጥ እየተፈጠረ ያለው ምንም ማንም ከናንተ ጋር የሚቆም መንግስት የለም የህግ አስከባሪም የለም ማንም ሰው የለም ስለዚህ እግዚአብሔር ባለንበት ይጠብቅ ከማለት ውጪ ብዙ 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 እያየን ነው እየተጠለፉ ነው እንግዲህ እየታሰሩ ነው እያየን ያለ ነው እና ይሄንን እንግዲህ እግዚአብሔር ይታደግልን ማለት ትወዳለውኝ ለቤተሰቦቼ ለእኔ ምንም ቦታ የላቸውም በሚል ምክንያት ወላጅ አባቱና ታላቅ ወንድሙን በመርጨት በቁም ያቃጠላቸው ተከሳሽ በቁጥጥር ስር ብሏል ተከሳሹ የወንጀል ድርጊቱን የፈጸመው በለሚኩራ ክፍለ ወረዳ ሁለት ክብረ ደመና ሙሉ ወንጌል አካባቢ ሰኔ 26 ቀን 2015 ዓም ከምሽቱ አንድ ሰዓት ነው ተከሳሹ ግለሰብ ከዚህ ቀደም በሌላ ወንጀል ተከሶ ታስሮ የነበረና በፍርድ ቤት ዋስትና የተለቀቀ ሲሆን ከእናቴ በስተቀር ለእኔ የሚያስብልኝ የለን ምክንያት ከሳምንት በፊት በ መቶ ብር ቤንዚል በመግዛት አባቱና ታላቅ ወንድሙ የግል ጉዳያቸውን ፈጽሞ በመምጣት ቤት ውስጥ ቁጭ ባሉበት እናትየውን ውሃም ጭልኝ ብሎ ከቤት ቸውን ጠብቆ ቤንዚሉን አርከፍክፎባቸው ክብሪት በመለኮስ ማምለጥ እንዳይችሉ በሩን ቆልፎ ለማምለጥ ሲል በፖሊስ በቆጥጥስር ውሏል ተጎጆዎችን በአካባቢ ነዋሪዎች ጋር በመተባበር ወደ ህክምና ቢወሰዱም አባትየው ህይወታቸው ያለፈ ሲሆን ታላቅ ወንድሙ በህክምና ና ላይ ይገኛል በተከሳሹ ላይ ምርመራ እየተጠራበት ይገኛል በቤተሰብ መካከል የሚፈጠሩ መግባባቶችን በንግግር መፍታት እየተቻለ የወንጀል ተግባር ለመፈጸም መቸኮል የራስንም የሌላውንም የወደፊት ህልም ማጨለም ነው ና መግባባቶችን በንግግር መፍታት ቅድሚያ ሊሰጠው የሚገባ ተግባር መሆኑን ፖሊስ አስታውሶ ማንም ሰው ወንጀል ፈጽሞ ከህግ ተጠያቂነት ማምለጥ እንደማይችል መልእክቱን አስተላልፏል በመከተል ዞን ጥቃት በጣም አሳዛኝ ነው ለማን እንደሚነገርም አይታወቅም የአይን እማኝ ትላንት ምሽት ላይ በቤንሻንጉል ጎምዝ ክልል መተከል ዞን ግልግል በለስ ከተማ በታጣቂዎች በተፈጸመ ጥቃት በትንሹ ከስድስት በላይ ሰዎች መገደላቸውን የን እማኞች ለዶቼቪል ራዲዮ ጣቢያ አስታውቋል ቁጥራቸው በው ያልታወቀ ሰዎች መጎዳታቸውም ተነግሯል አንድ የአይን እማኝ ለራዲዮ ጣቢያ በሰጡት ቃል ጥቃቱ በከተማው አቅራቢያ የተፈጸመ መሆኑን ና የስድስት ሰዎች አስክሬን ሲነሳ በአይናቸው መመለከታቸውንም ገልጸዋል እኛም የህግ አካል አልደረሰልንም በአይን ያየሁት የስድስት ሰው ሲነሳ ነው መኪና ላይ ያለው ወደ መንደር ሰባት ሄዷል ስንት እንደሆነ አላወቅኩም ም ብሏል ሌላ አንድ የአይን እማኝ ደግሞ ታጣቂዎች በፈጸሙ ጥቃት ከዚህም ከፍ የሚል መሆኑን ገልጸው እስከ ጠዋት ድረስ አስክሬን ሲሰበሰብ የቆሰሉ ሰዎችን የማንሳት ስራ ሲሰራ ነበርም ብለዋል ህዝብና ሽፍታ አንድ ላይ እየተቀመጠ የከባድ መሰሪያ ይዘው ይንቀሳቀሳሉ ሹፌር አስቆመው ይዘርፋሉ ህዝብን ይገላሉ ያስራሉ ይደበድባሉ ትላንት ደግሞ ህዝብን አዘናግተው ብዙ ሰው ፈጅ ፈጁ የገደሏቸውም ሰዎች አስክሬን ሲለቀም ነበር እነሱ ቤት ገብተው የገደሉበት ቦታ ሌላውም ደግሞ ጉዳት የደረሰባቸው ሆስፒታል ገብተው እየታከሙ ነው መለስተኛ ጉዳትም የደረሰባቸውም አሉ ብዙ የሞቱም አሉ አስክሬናቸው ሲለቀም ነበር ከሰፈርም ከቤትም ውስጥምና በጣም አሳዛኝ ነው ለማን እንደሚነገር አይታወቅም ብለዋል የአይን እማኞች ጥቃቱ የተፈጸሙት በቅርቡ ከትጥቅ ትግል ራሃቸውን አግልለው በከተማው ቅርብ ርቀት በሚገኘው ቻይና ካምፕ የሰፈሩ ታጣቂዎች መሆናቸውን ለራዲዮ ጣቢያም ጠቁመዋል ጥቃቱን በተመለከተ የክልሉ የዞኑ ሀላፊዎች ምላሻቸውን እንዲሰጡ ለማድረግ ጥረት ቢደረግም አለመሳካቱን ራዲዮ ጣቢያው ገልጿል ከዚህ ቀደም የቤሻንጉል ጉምዝ ፖሊስ ኮሚሽን በመተከል ዞን በሁለት ወረዳዎች ዘጠና የታጣቂ አባላት በሰላማዊ መንገድ ለመንቀሳቀስ ትጥቃቸውን ለመንግስት ማስረከባቸውን ማሳወቁም አይዘነጋም